ሰላም ጤና ይስጥልን ውድ ተማሪዎች እንዴት ናችሁ? ባዮሎጂ ግሬድ 9 ዩኒት 6 lesson 1 በባለፈው ትምህርታችን ያየነው definition of common ecological terms በሚል ለማየት ሞክረናል። What is ecology? የሚለውን ስናይ እንግዲህ ecology is a branch of biology which deals with the interaction or relationship among organisms and their physical environment. እንግዲህ በርካታ የሆኑ የባዮሎጂ ዘርፎች አሉ። ከነዚህ ውስጥ እንግዲህ አንደኛው ኢኮሎጂ ነው። እንግዲህ ኦርጋኒዝሞች እርስ በርስ ያላቸው መስተጋብር እንደዚሁም ከተፈጥሮ አካባቢያቸው ጋር ያላቸው ቁርኝነት ኢኮሎጂ ልንለው እንችላለን። ኢኮሎጂ consists of biotic and abiotic components. ይሄ ማለት ኢኮሎጂ ስንል እንግዲህ ምንድነው? ምህዳር ነው። ይሄ ምህዳር ምንለው እንግዲህ ህይወት ያላቸውና ህይወት የሌላቸውን ፍጥረታት ይይዛል ማለት ነው። ባዮቲክ ፋክተር ምንላቸው ዘ ሊቪንግ ኮምፖነንትስ ሊቪንግ ኦርጋኒዝምስ ፕላንትስ አኒማልስ አስ ዌል አስ አዘር ሊቪንግ ኪንግደም ሲስተምስ ቱጌዘር ነው ሊቪንግ ኦርጋኒዝምስ። አባዮቲክ ኮምፖነንት ምንላቸው ነን ሊቪንግ ኮምፖነንት ናቸው ህይወት የሌላቸው ፍጥረታት which can affect the growth and distribution of other living organisms. እነዚ አባዮቲክ ኮምፖነንት ምንላቸው ፀሐይ የመሳሰሉት አፈር ወተር ውሃ ሌሎችም ነፋስ በርካታ የሆኑ ህይወት የሌላቸው ኮምፖነንቶች አሉ። ህይወት የሌላቸው ፍጥረታት እንግዲህ ህይወት ያላቸውን ፍጥረታት እድገትና ስርጭት አፌክት የሚያደርጉ ናቸው። አባዮቲክ ኮምፖነንትስ can affect the growth and the distribution of living organisms in the ecology. ብለን ዲፋይ ለማድረግ ሞክረናል ማለት ነው። ዛሬ በሌሰን 2 የምናየው ኢኮሎጂካል ሌቭልስ ኢኮሎጂካል ሌቭልስ ዋት አር ዘ ኢኮሎጂካል ሌቭልስ የሚለውን የምናየው ይሆናል ማለት ነው። we have a lesson objective at the end of this lesson students will be able to describe ecological levels. These ecological levels can be started from narrow to wide ranges of the ecosystem. እነ ሬንጃቸውን ስናይ እንግዲህ እነዚ ከጠባብ ወደ ሰፊ ወይም እንደውም ከትንሽ ወደ ትልቅ እየሄድን ነው የምናያቸው። ecological levels of organization refers to how the biological world is organized into a nested hierarchy. እንግዲህ በዚህ በስርዓተ ምህዳር ውስጥ እንግዲህ ህይወት ያላቸው ፍጥረታት እንዴት ተሰባስበው እንዴት ኦርጋናይዝ ሆነው ይገኛሉ ስንል እንግዲህ ከኢንዲቪጁዋል ነው ምንነሳ ማለት ነው። ከኢንዲቪጁዋል ተነስተን እስከ ሰፊ እስከ ዓለማችን ድረስ የባዮስፌር ምንለው እስከዛ ድረስ እንግዲህ ሰፍቶ እናገኘዋለን ማለት ነው። እንግዲህ ሄራርኪካል ኦርጋናይዜሽን እንዴት በምን መልኩ እንደሆነ እናየዋለን። ዘ ሌቭልስ ኦፍ ኢኮሎጂካል ኦርጋናይዜሽን ፍሮም ስሞለስት ቱ ላርጀስት ኦር ፍሮም ናሮስት ቱ ዋይደስት ኢንክሉድ ኢንዲቪጁዋል individual organism alla there is an individual organism there is population a group of the same species living at the same area at the same time ተመሳሳይ የሆኑ ዝርያዎች በአንድ ቦታ በአንድ አካባቢ በአንድ ላይ ተሰፍረው የምናገኛቸው population ብለን define እናረጋለን። እንግዲህ እነዚህ population ከindividual organism ነው መነሻው ማለት ነው። የዚህ population individual organism ነው። so እነዚህ ባንድ ላይ ተሰባስበው የምናገኛቸው ኦርጋኒዝሞች ተመሳሳይ ዝርያ አላቸው። ለምሳሌ በክላስ ውስጥ ባንድ ክፍል ውስጥ ያሉ ተማሪዎች population ብለን መጥራት እንችላለን። community ይሄ community የምንለው ደግሞ ሌላኛው ከpopulation ቀጥሎ የምናገኘው ecological term ነው። different species live at the same area at the same time ተመሳሳይ የሆኑ የተለያዩ ዝርያዎች ባንድ አካባቢ ሲኖሩ ኮሚኒቲ እንላቸዋለን። ለምሳሌ ባንድ ደን ውስጥ የሚኖሩ ህይወት ያላቸው ፍጥረታት ኮሚኒቲ ብለን መጥራት እንችላለን። ኢኮሲስተም እንግዲህ እነዚህ የተለያዩ ዝርያ ያላቸው ኦርጋኒዝሞች ህይወት ከሌላቸው ፍጥረታት ጋር አንድ ላይ ተቆራኝተው ሲኖሩ ደግሞ ይሄንን ኢኮሲስተም ብለን እንጠራዋለን ማለት ነው። ባዮም አለ። ይሄም የተለያየ እንግዲህ ከኢኮሲስተም ቀጥለን የምናገኛቸው ናቸው። የተለያዩ ባዮምስ ማየት እንችላለን። ተርስተሪያል ባዮም አለ፣ አኳቲክ ብዙ ማየት እንችላለን። እንግዲህ የመጨረሻውና ሰፊው
biosphere የምንለው ነው this world the earth surface where living organisms can live የመጨረሻው ሰፊው እንግዲህ እነዚህ ህይወት ያላቸውና ህይወት የሌላቸው ፍጥረታት ባንድ ላይ እንግዲህ በሰፊው ይሄንን ዓለም ይዞልን የሚገኘው እንግዲህ ባዮስፌር ብለን ዲፋይን ማድረግ እንችላለን እስቲ ያንዳንዳቸውን እንግዲህ ለማየት እንሞክራለን what's population population is a group of interbreeding organisms that are members of the same species living at the same area at the same time እንግዲህ population የምንለው ተመሳሳይ ዝርያ ያላቸው ፍጥረታት band አካባቢ ሰፍረው የሚገኙ ከሆነ እነዚህን ኦርጋኒዝሞች population ብለን መጥራት እንችላለን ማለት ነው ቅድም እንዳልኳችሁ በክፍል ውስጥ የሚገኙ ተማሪዎች እንደ population መወሰድ ይችላል እንደዚሁም ደግሞ band አካባቢ ጎረቤታም ሰዎች ወይም ማህበረሰብ band ቦታ እናገኛቸው ከሆነ እነዚህንም population ብለን መጥራት እናገኛለን ለምሳሌ band አካባቢ ተመሳሳይ ዝርያ ያላቸው አዋፋት አንድ ላይ ሰፍረው ካገኘን እነዚህን population ብለን መጥራት እንችላለን ለምሳሌ herbivorous organisms እነዚህ የጽዋት በል ኦርጋኒዝሞች band ቦታ ተሰብስበው የሚገኙ ከሆነ እነዚህንም population ብለን መጥራት እንችላለን እንግዲህ ዋናው የዚህ የpopulation ጽንሰ ሐሳብ ምንድነው ተመሳሳይ ዝርያ ያላቸው ፍጥረታት band ቦታ ተሰባስበው ምናገኛቸው ከሆነ እነዚህን population ብለን መጥራት እንችላለን ማለት ነው members of the same species of population may compete with each other for food water mates or other resources እነዚህ እንግዲህ ተመሳሳይ ዝርያ ያላቸው ኦርጋኒዝሞች እርስ በራሳቸው እንግዲህ ኮምፒት ያደርጋሉ ይሄ ማለት እንግዲህ ይሻማሉ ማለት ነው እነዚህ ባንድ ላይ ተሰባስበው የሚገኙ ተመሳሳይ ዝርያ ያላቸው ኦርጋኒዝሞች እንግዲህ በመግብ እርስ በርስ ይፎካከራሉ ወይም ደግሞ ይሻማሉ በውሃ ሊሆን ይችላል እንደዚሁም ደግሞ ሜትስ እንግዲህ ጾታዊ ግንኙነት ከተቀራኒ ጾታ ጋር በሚያርጉት ጾታዊ ግንኙነት እርስ በርስ ይሻማሉ ወይም ደግሞ ይፎካከራሉ ለዲፋይን ማድረግ እንችላለን እንግዲህ ተፈጥሯዊ ክስተት ነው ይሄ እንግዲህ ባንድ አካባቢ የሚኖሩ ኦርጋኒዝሞች ህይወት ያላቸው ፍጥረታት እንግዲህ ናሽናል ጂኦግራፊ ላይ ስንመለከት በእነዚህ በሪሶርስስ ነው ፉድ ዋተር ሜትስ እና ዘ ሪሶርስስ ሲሻሙ እናያለን ማለት ነው እርስ በርስ ሲሻሙ እናያለን ለምሳሌ ጅብን ብንወስድ አንድ ጅብ ለምሳሌ ድኩላ ወይም ደግሞ አጋዘን ቢገል ናሽናል ጂኦግራፊ ላይ ተመልክታችሁ ከሆነ በርካታ ቁጥር ያላቸው ጅቦች መጥተው ያንን ምግብ ይሻሙታል ማለት ነው ብጭጭቅ አድርገው ያንን ጽዋት በልንስሳት ተሻምተው ሲመገቡና ያለን በተመሳሳይ ሁኔታ አንበሳንም ብትወስዱ አንድ አንበሳ አንድ ጽዋት በል እንስሳ ሲያድንና ሲይዝ በርካታ ቁጥር ያላቸው ተመሳሳይ ዝርያዎች መጥተው ያንን ምግብ ሲሻሙ እና ያለን ማለት ነው በተመሳሳይ ሁኔታ እንደዚሁም ከተቀራኒ ጾታ ጋር በሚደረግ ግንኙነት እንግዲህ በርካታ የሆኑ የዛ ዝርያ ፍጥረታት መጥተው በከፍተኛ ሁኔታ ሲጣሉ ሲሻሙ እና ያለን ማለት ነው እርስ በርስ ግጭት ሲፈጥሩ እና ያለን ለምሳሌ ሩቅ ሳንሄድ በአካባቢያችን እስቲ ውሾችን እንመልከት ውሾችን ስንመለከት እነዚህን አጥቢ እንስሳት ስጋ በል ደግሞ እጽዋት በል ውሻ እንግዲህ ኦምኒቨረስ ብለን ዲፋይን ማድረግ እንችላለን ውሻ እንግዲህ ስጋ ብቻ አይደለም ሌላም ምግብ መጠቀም የሚችል ኦምኒቨረስ ኦርጋኒዝም ነው በአካባቢያችን ስናይ እንግዲህ ውሾች እንግዲህ እርስ በርስ በ ተቃራኒ ጾታዎች ግንኙነት ያደርጉ ወይም ደግሞ ስሪያ ሲይዙ እንዴት ግጭት እንደሚፈጥሩ መመልከት እንችላለን ማለት ነው በአካባቢያችን በጣም ይጣላሉ በጣም ይሻማሉ አንደኛው አንደኛውን ያበራል እንግዲህ ጉልበት ያለው ነው ማለት ነው ዛጋ የሚፈልገው ነገር ማከናወን የሚችለው ማለት ነው ይሄ እንግዲህ እነዚህ ተመሳሳይ ዝርያ ያላቸው ኦርጋኒዝሞች በተለያየ ሪሶርስ በምግብ ሊሆን ይችላል በሌላም ናቹራል ሪሶርስ እርስ በርስ ሲሻሙ እንመለከታለን ማለት ነው Some species have adaptations that reduce competition within a population. For example, frogs have a life cycle in which the young tadpoles and adult frogs look very different and have different diets. እንግዲህ አንዳንድ ዝርያዎች ስንመለከት አንዳንድ ኦርጋኒዝሞች እንግዲህ ኮምፒቲሽን ሬዲዩስ የሚያደርጉበት ሁኔታ ይኖራል ማለት ነው እርስ በርስ የመሻማትና የመፎካከር ሁኔታ የሚቀንስበት ሁኔታ ይታያል ማለት ነው ለምሳሌ እንቁራሪትን ብንወስድ የእንቁራሪት ልጅ የሚዳሙ ይሄ ታድፖል ምንለው የሚመገበውና
adult frog የሚመገቡ የተለያየ ስለሆነ እርስ በርስ አይሻሙም ማለት ነው። እርስ በርስ የመሻማት ሁኔታ አይኖርም። ይሄ ታርፖል በዚህ በላርቫ ደረጃ የሚኖረው ታርፖል የሚመገበው ራሱን የቻለ ከአደልቱ የተለየ ነው ማለት ነው። ለምሳሌ tarpoles eat algae and adult frogs eat insects. Therefore, they are not competing each other for food. ስለዚህ ታርፖል እና አደልት ፍሮግ እርስ በርስ አይሻሙም ማለት ነው። ምክንያቱም ታርፖል የሚመገበው አልጌ ነው፣ የአልጌ ዝርያዎችን ነው የሚመገበው። አደልት ፍሮግስ የሚመገቡት ደግሞ ኢንሴክቶችን ነው ማለት ነው። ሌሎች ነፍሳትን ስለሚጠቀሙ እርስ በርስ ለምግብ አይሻሙም ወይም ደግሞ አይጣሉም ማለት ነው። የተለያየ ያመጋገብ ስርዓት ነው ያላቸው ወይም ደግሞ የተለያየ ዳይት ስላላቸው ያለምንም ግጭት ይኖራሉ ማለት ነው። What is ecological community? A biological community consists of the different type of species of organisms within an area, typically a three-dimensional space and the interaction within and among these species. እንግዲህ እዚህ ጋር ስንመለከት community ምንድነው ብለን ስናይ community is you know different organisms species live in the same area ብለናል ቅድም ማለት ነው። የተለያየ ዝርያ ያላቸው ኦርጋኒዝሞች ባንድ አካባቢ ሰፍረው መናገኛቸው ከሆነ ይሄን ኮሚኒቲ ብለን መጥራት እንችላለን። ለምሳሌ አንድን የፎረስት ኢኮሲስተም ብንወስድ፣ አንድ ደን ብንወስድ፣ እንግዲህ በዚህ ደን ውስጥ በርካታ የሆኑ ህይወት ያላቸው ፍጥረታትን እናገኛለን። ለምሳሌ የተለያየ እጽዋት በል እንስሳት እናገኛለን። አጋዘን፣ ዲር አጋዘን አለ፣ አንቴሎፕ፣ ድኩላ፣ ሌሎች እነ ጅራፍ፣ እነ ቀጭኔ የመሳሰሉት፣ እነ ጎሽ የመሳሰሉ የተለያዩ ፍጥረታት ያላቸው ጽዋት በል እንስሳት እናገኛለን። እንደዚሁም ደግሞ ካርኒቨረስ ስጋ በል እንስሳቶችን ፕሪዴተርስ ምንላቸው እነሱን ማግኘት እንችላለን። ለምሳሌ እነ አንበሳ አሉ፣ እነ አቦሸማኔ አሉ፣ እነ ነብር፣ እነ ጅብ፣ እነ ተኩላ፣ ሌሎችም የመሳሰሉት በርካታ የሆኑ ኦርጋኒዝሞችን መጥቀስ እንችላለን። በጣም ሰፊ ዝርያ ያላቸው ህይወት ያላቸው እንስሳት በዛ ውስጥ ይገኛሉ። እንደዚሁም ደግሞ እጽዋት ይገኛሉ። ያንን ደን ሸፍነው የሚገኙት አረንጓዴ እጽዋትን እነዚህን በአጠቃላይ ስናይ ኮሚኒቲ ናቸው ማለት ነው። ኮሚኒቲ ብለን መጥራት እንችላለን። የተለያዩ ዝርያ ያላቸው ህይወት ያላቸው ፍጥረታት በዚህ አካባቢ ባንድ ላይ ሰፍረው ስናገኛቸው እነዚህን ኮሚኒቲ ብለን መጥራት እንችላለን ማለት ነው። Examples of interaction include predation, parasitism. እንግዲህ prey እና predation አለ ኢንተራክሽኑን ስናይ በእነዚህ ኮሚኒቲ ውስጥ። ዘ ካርኒቨረስ ኦርጋኒዝምስ አር ፕሪዴተርስ ናቸው፣ አዳይ ናቸው። ስጋ በል እንስሳት እጽዋት በል እንስሳትን ወይም ደግሞ ሀርቢቨረስ አኒማሎችን ያድናሉ ማለት ነው። ይሄ እንግዲህ ፕሪዴሽን ሪሌሽንሽፕ ነው ያላቸው ማለት ነው። ስ በእነዚህ በስጋ በልና በእጽዋት በል መካከል ያለው ግንኙነት በምን ይገለጻል? በአዳኝና በታዳኝ ሁኔታ ሊገለጽ ይችላል ማለት ነው። እነዚህ ስጋ በል ወይም ካርኒቨረስ ኦርጋኒዝሞች አዳኝ ናቸው። እነዚህ እጽዋት በል ኦርጋኒዝሞች ደግሞ ምንድናቸው? ታዳኝ ናቸው ማለት ነው። ስለዚህ በሁለቱ መካከል ያለው ግንኙነት ፕሪዴሽን ነው ማለት ነው። ፕሪዴሽን። ሌላ ፓራሲቲዝም ሪሌሽንሺፕ አለ። አንደኛው ለአንደኛው ጥገኛ ሆኖ አንደኛው ላይ ተዳብሎ አንደኛው ተጠቃሚ ነው፣ አንደኛው ደግሞ ተጎጂ ሆኖ የሚኖርበት ሁኔታ ይኖራል ማለት ነው። ስለዚህ እነዚህ ኮሚኒቲ የምንላቸው ዲፍረንት ኦርጋኒዝምስ ስፒሺስ ሊቭ ኢን ዘ ሴም ኤሪያ፣ የተለያዩ ዝርያ ያላቸው ኦርጋኒዝሞች በአንድ አካባቢ ሲኖሩ ኮሚኒቲ ብለን መጥራት እንችላለን ማለት ነው። እዚህ ጋር እንደምትመለከቱት ዘ ፕሪዴተርስ ሪሌሽንሺፕ ስናይ አዳኝ እንስሳት ታዳኞችን እንዴት እንደሚያድኑ እናያለን። እዚህ ጋር እንደምንመለከተው እዚህ ጋር የምታያቸው የተለያዩ የዋሊያ ዝርያዎች እጽዋት በል ናቸው እየሮጡ ያሉት። እነዚህ ደግሞ ከታዳኝ እየሸሹ ይገኛሉ። እዚህ ጋር የምንመለከተው እንስሳ አዳኝ ነው። እነዚያውን ታዳኝ ናቸው። እዚህ ጋር እንደዚህ እየሮጡ እየሸሹ የምናገኛቸው እነዚህ ሄርቢቨረስ ኦርጋኒዝሞች ናቸው። እጽዋት በል ናቸው እነዚህ። እነዚህ እጽዋት በል ይሄ ቆርኪ የምንለው ለምሳሌ ይሄ ቆርኪ የምንላት የእጽዋት በል እንስሳ ናት። እንግዲህ ይህ እንስሳ በተለያዩ ስጋ በል እንስሳቶች ይታደናል ማለት ነው። እዚህ ጋር እንደምትመለከቱት እነዚህ የተለያዩ የስጋ በል ዝርያዎች ናቸው። እቺ ለምሳሌ ሰስ የምንላት የእጽዋት በል ዝርያ ናት። እዚህ ጋር ደግሞ ይሄ የምታዩት ስጋ በል ነው።
زیگام ملکت اتچل. آن دنیو آن دنیو یه ساده دال. سگابل سوات بل انساتن اندیتن دمی آبر زیگام ملکت اتچل آن داشت. یاد دنی نه یه تر دنی ریلیشنشیپ مالات نو. زیگام اندم تا وقت زیگای انسا کبرو متمسلی چی کبرو زیگای باب انسات ملکت زیگای ولاد چو باب مجبور نمیفرنگو آد دنی. این ولاد چو آد دنی انساتن میفرنگال مجبور بذی ملکا گنی وات آت مالات نو. بته مثلا اونی تلیلو چنم. سگابل نه با عدنی نه تا عدنی انساتو چه میتونی چلالن زیگان دم تاوتی دم زریه اندیت لیلچ انسات اندیت دمی آبر نهالن سالی وفوت کتلاعیو که تا عدنی چاچو یششو اندیت دمی عمل تو نهالن زیگان دم تملاکتود یه یا زریه اندیت تلاعیو از زریه چند دمی تکم زیگان دم تاوتی تلاعیو یو تلاچو فطرتات تا عدنی چاچو اندیت دمی اسادو انم ملکتالن مالاتنو Jadi ini masanya bazi ba ekosistem untuk ini itulah yufatra tatoj ba segabel na ba suatbel. Jadi um ba adanya na ba tadany maka kel yalon mastagabri asal yal malatno. Ziganda metemekat amora mchelfit kabaharust asai zasuwata nyal yal malatno. Asai zasuwata nyal. Ini jadi bazi ba community untuk ini itulah yu. سگابل انسات، سوات بل انسات و چن سیادنو این ملکت علن مالاتنو. اینگی بعد دنیا به تعداد مکالی علون مستقابری میساجینو مالاتنو. In biological community, changes in one population may cause changes in other populations. Example: if the number of mouse-eating birds or hawks increase slightly in the community, the number of mice decrease slightly in that community. Jadi, di biological community itu sendiri, yang dengannya population mabzat, yang lainnya on population affect tiara gitu dalam malatno. Namun sali, kedemudian dalam kuacau nazihi, yang dengannya sesat kuter si cemer, yang tak dengannya sesat kuter mana yang ini dalam malatno, ia kerana sehidan, ia kerana sehi dalam malatno. An ziga ayat ini baru celfit benai, nazi ayat ayat ini baru celfit zriyaj, ia cemer asimata. ینزیه عیت زریاچ کتر بزرگ کمیتیوس من یه نیمه تاله یک نسیم تاله مالاتنو. سلزی یه عدانی سات کتر سیچمر یه تعدادیون کتر من یارگوا لیک انسوال مالاتنو. یه تعدادیون کتر لیک انسو یه چی دال مالاتنو. یان بزرگ کتر مبزات ین عجازن نه یلی لچ سوات بل انساتوچ کتر بکفتن یه نیتان دیک انس لیادرگی چی دال مالاتنو. این هلزی کمیتی There are you know, many populations that depend on each other. The tenama bohona communities. The barkate hona population ochine naganya lene nazi populations damo ersbersacho andanyo lai depend hono ersbers takoranto minorobatuneta yinoral malatno ersbers tadaga gafi hono takoranto yinoralu malatno. Gidi نزی عدّانین سات یا لات عدّانین سات منورای چلوم نزی دامو صوت بل ویم دامو تعدّانین سات صوت وش باينورو لینوروای چلوم مالات نو سلزی اندنیا و لیلیلانیاو اسفل لگی هنو هیو تاچو مدنو ترگاگافی هنو یم نای بتونی تا لینورال مالات نو. The relationship between different populations and their surrounding creates ecosystem. اینگی نزی تلاعیو هیو تیار لاتچو فترات ترس ورسیال لاتچو مستقابر نزیم دامو کبابی مدارو گریل لاتچو کرونی نه تنگی که کبابی هنیتا گریل لاتچو مستقابر انگی هنن مدار بدن انتقالن مالاتو اکوسیستم انلوالن مالاتنو اکوسیستم انلوالن نزی یادانی انسات کت یادانی انسات گریل لاتچو کرونی نه پرودیسرز ک کنسومرز گریل لاتچو مستقابر مثالی سوات لیلچ ارگانیزموچ زار سورس آف فود نزیت سواد لیلی چویت هلاچو فطرت هات، بات آماس فر لگی ناتچو. اندنیا و لیلا نیا لای دیپند هنو ارس برس ترگاک فو یونورالو مالاتن. این گری منی فطرال مهداری فطرال مالاتنو. مهدار سرعتا مهدار اندی فطر یادرگال مالاتنو. So what is ecosystem? What is the ecosystem? سرعتا مهدار من دنو بلنسن این گری. The community of organism in a habitat plus The living part of the environment is community. بلن مترات انشلال مالتنا وان ecosystem بلن مترات انشلال
እንግዲህ ባንድ ኮሚኒቲ ውስጥ በርካታ የሆኑ ህይወት ያላቸው ፍጥረታት አሉ እንደዚሁም ህይወት የሌላቸው ፍጥረታት አሉ። እነዚህ በኮሚኒቲ ውስጥ የሚገኙ ህይወት ያላቸው ፍጥረታትና ህይወት የሌላቸው ፍጥረታት ባንድ ላይ ባዮቲክ ኮምፖነንት እና አባዮቲክ ኮምፖነንት ምን እንላቸዋለን ማለት ነው? ኢኮሲስተም ብለን መጥራት እንችላለን። ስርዓተ ምህዳር ብለን እንጠራዋለን ማለት ነው። ስርዓተ ምህዳርን ይፈጥራሉ። ለምሳሌ ባንድ ደን ውስጥ ያሉ የተለያዩ ህይወት ያላቸው ፍጥረታት አዳኝና ታዳኝ እንስሳት እንደዚሁም ደግሞ ህይወት የሌላቸው ፍጥረታት ጽዋቶች የሚበሉባቸው ለምሳሌ አፈርን ብንወስድ ለተለያዩ ጽዋቶች እድገት የሚያስፈልግ ውሃን ብንወስድ እንደዚሁም ደግሞ ለእጽዋት እድገት ሂደት የፀሐይ ብርሃንን ብንወስድ ሌሎችም ህይወት የሌላቸው ፍጥረታት ባንድ ላይ እንግዲህ ይሄ ስርዓተ ምህዳር ሳይቃወስ እንዲቀጥል የሚያደርጉ ናቸው ማለት ነው። ይሄ እንግዲህ ተፈጥሯዊ ሂደት ነው ማለት ነው። ይሄ እነዚህ ባንድ ላይ ስርዓተ ምህዳሩን ይፈጥራሉ ማለት ነው። እነዚህ ህይወት ያላቸውና ህይወት የሌላቸው ፍጥረታት ስርዓተ ምህዳርን ይፈጥራሉ ማለት ነው። ለምሳሌ ስንመለከት ኤግዛምፕል ኤር አየርን ብንወስድ water ውሃ soil light etc እንግዲህ እነዚህ non living component or abiotic factors in the they can affect the distribution and the growth of as a living organisms in the ecosystem. እነዚህ እንግዲህ ህይወት የሌላቸው components ሌሎች ህይወት ያላቸውን ፍጥረታት ዲተርማይን ያደርጋሉ ማለት ነው። ቁጥራቸው እንዲጨምር እድገታቸው እንዲፋጠን የራሳቸውን የሆነ አስተዋጽኦ ያደርጋሉ ማለት ነው። ለምሳሌ ህይወት ያለው ፍጥረት ያለ አየር መኖር አይችልም፣ ያለ ውሃ መኖር አይችልም፣ ያለ አፈር መኖር አይችልም። ለምሳሌ እጽዋትን ስናይ ያለ ውሃ ያለ አፈር እድገታቸው ሊከናወን አይችልም። የፀሐይ ብርሃን ለእጽዋቶች ያስፈልጋል፣ ለሌሎች ህይወት ያላቸው ፍጥረታት አስፈላጊ ነገር ነው ማለት ነው። እነዚህ እንግዲህ ህይወት የሌላቸው ኮምፖነንትስ ህይወት ካላቸው ፍጥረታት ጋር ባዮቲክ ኮምፖነንት ጋር አንድ ላይ መስተጋብር ሲፈጥሩ ስርዓተ ምህዳርን ይገነባሉ ማለት ነው። Ecology an ecosystem which consists of plant, animals and abiotic components. ለምሳሌ ሃይቅን ብናይ አንደኛው ኢኮሲስተም ነው ሃይቅ። እንግዲህ ባንድ ሃይቅ ውስጥ እንግዲህ እጽዋትን እናገኛለን፣ እንስሳትን እናገኛለን። ለምሳሌ ናሳ ሌሎች በውሃ ውስጥ መኖር የሚችሉ እንስሳትን ማግኘት እንችላለን። የተለያዩ ደግሞ የአልጌ ዝርያዎች እንደዚሁም ሌሎች እጽዋቶችን ማግኘት እንችላለን። እንደዚሁም ደግሞ ሃይቅ በራሱ ህይወት የሌለው ፍጥረት ነው፣ አባዮቲክ ኮምፖነንት ነው። ሌሎችም እዛ ውስጥ እንግዲህ ህይወት የሌላቸውን ፍጥረታት ማግኘት እንችላለን ማለት ነው። The abiotic components, non-living components, can affect the growth and the distribution of other living organisms. Examples of ecosystem include, እንግዲህ ኢኮሲስተም ኤግዛምፕሎችን ስናይ ዴዘርት አለ በረሃ ምንለው። የተለያየ እንግዲህ ስርዓተ ምህዳሮችን መመልከት እንችላለን። የተለያየ ብዙ አይነት ስርዓተ ምህዳሮች አሉ። አንደኛው እንግዲህ ዴዘርት ነው በረሃ ምንለው። ፎረስት አለ ደን መመልከት እንችላለን። ግራስላንድ መውሰድ እንችላለን። ቱንዱራ ማየት እንችላለን። ሬን ፎረስት መውሰድ እንችላለን። ባዮምስ ታይጋ፣ የተለያዩ የኢኮሲስተም ዝርያዎችን መመልከት እንችላለን ማለት ነው። ዜር አር ቱ ታይፕስ ኦፍ ኢኮሲስተምስ ዚዝ አር ተርስተሪያል ኢኮሲስተም ኤንድ አኳቲክ ኢኮሲስተምስ። ሁለት አይነት ኢኮሲስተሞችን እናያለን። ተርስተሪያል ወይም ደግሞ የብስ ምድራዊ የምንለው ወይም ደግሞ የብስ ስርዓተ ምህዳር አለ፣ የደረቁ መሬት ነው፣ በውሃ ያልተሸፈነ ማለት ነው ተርስተሪያል ስንል። ሁለተኛው አኳቲክ ኢኮሲስተም ወይም ደግሞ በውሃ የተሸፈነ ስርዓተ ምህዳር ማለት ነው። እንግዲህ አብዛኛው ዓለማችን እንደምናየው ወደ 75% የሚሆነው በውሃ የተሸፈነ አኳቲክ ኢኮሲስተም ነው ማለት ነው። ተርስተሪያል ኢኮሲስተም ሳር ሎኬትድ ኦን ላንድ። እነዚህን እንግዲህ የብሳዊ ስርዓተ ምህዳር ስናይ የምናገኛቸው በምድር ላይ ነው ማለት ነው። ምድራዊ ስርዓተ ምህዳር ወይም ደግሞ በየብስ ላይ የምናገኛቸው ማለት ነው። አኳቲክ ኢኮሲስተም ሳር ሎኬትድ ኢን ቦዝ ፍሬሽ ወተር እንደ ሳልት ወተር ወይም ደግሞ ማራይን ወተር የምንላቸው። ኤግዛምፕልስ ኦፍ ፍሬሽ ወተር ኢኮሲስተም ኢንክሉድ እንግዲህ ሪቨርስ ኔ ወራጅ ወንዝ፣ የተለያዩ ወንዞችን ብንወስድ ሪቨርስ የፍራሽ ወተር ኤግዛምፕል ናቸው። ክሪክስ ወይም ደግሞ ብሩክስ የምንላቸው የጅረት ወራጁ ጅረት ፏፏቴ አይነት የውሃ አካላት ናቸው። ሌክስ ሀይቅ፣
ponds, kure, anda zimda mo streams nazi band bota. Yemi genyu yetala yu yuha ainetoch, wara juhaoch, band la ingidi, freshwater ecosystem badan matratin chalala maratno. Examples of salt water, wayemda marine water ecosystem, aminalacho coral reefs, aminalacho allo, mangrove, deep sea, sandy shore, ocean, then we can see masasalut. እንግዲህ እነዚህ የአኳቲክ ኢኮሲስተም አይነቶች ማለት ናቸው ማለት ነው። እንግዲህ ተማሪዎች የዛሬው ትምህርታችን በሌሰን 2 ያየነው እንግዲህ በዚህ ይጠናቀቃል። ይሄንን ትምህርት ስትከታተሉ ባላችሁበት ሆናችሁ ሰብስክራይብ ሼር ላይክ አድርጉ ለሌሎች መረጃውን አድርሱ ከኛ ጠቃሚ ጠቃሚ መረጃዎችን እንለቃለን። በሌሰን 3 ተርስተሪያል ባዮምስ በሚለው ርዕስ እስከምንገናኝ ሰላማችሁ ይብዛ። I know. Last time I saw you, I knew you were the one.